አዝርት ጥራጥሬ ውስጥ በብዛት ይገኛል። በተጨማሪም በቡናማ ሩዝ፣ በበቆሎ እሸት ቫይታሚን ኢ በወጉ ጥቅም ላይ እንዲውል ያደርጋል። እርጅና እና ምልክቶቹን ለመከላከል ይጠቅማል። የቫይታሚን እጥረት ቀይ ደም የሚገኘው የሚጎዳው የአይን በሽታ ይከላከላል። ይህ ቫይታሚን ማለት ነው። ጭላጫ ፍሬ የአይን ችግር አለ የሚከሰት በሽታ ነው። ይህንንም በሽታ ይከላከላል። የእግር ቁርጥማትን ያስወግዳል። የአትሌቲክስ እንቅስቃሴንም ያበረታታል። እድገት ይጠቅማል። የቅድመ ወር አበባ ድረ ህመም እንዲሁም በጡት ላይ የሚበቅል ባዕድ አካልን ላችሁ ፎሎና ጆይን በማድረግ ቤተሰብ በመሆን ይቀላቀሉን። ያው ዛሬ ልናነሳላችሁ እየፈለግ ነው ስለ ቫይታሚኖች ሰሞኑን ሰላም ውድ የዩቲዩብ ቻናል ተመልካቾቻችን፣ ይህ ቻናላችን ዶክተር ደራሲ ይሰኛል። እኔ ደግሞ ዝርወብል ተረፈ ባላለሁ። ይህ ቻናላችን በቅድሚያ የሰባ በሽታዎችን መንስኤ በስፋት ይዘረዝራል፣ በስፋት ይዘግባል። የበሽታዎቹን ደግሞ ምልክት ይጠቁማል። ለእያንዳንዱ በሽታ መደረግ የሚገባውን ጥንቃቄ ይተነትናል። በመጨረሻም ያው የእያንዳንዱን በሽታ መፍትሄ ወይም መድኃኒት ይዘረዝራል። ታዲያ ለዚህ ቻናል አዲስ ከሆኑ ሰብስክራይብ ማድረጉን አይርሱ። ያው ዩቲዩብ ላይ ብቻ አያገኙንም፣ ቴሌግራም ላይ፣ ፌስቡክ ላይ እንዲሁም ደግሞ ኢንስታግራም አዲስ በከፈትነው ደግሞ በቲክቶክ ማግኘት ትችላላችሁ። ፎሎና ጆይን በማድረግ ቤተሰብ በመሆን ይቀላቀሉን። ያው ዛሬ ልናነሳላችሁ እየፈለግ ነው ስለ ቫይታሚኖች። ሰሞኑን ማንሳት ጀምረናል። ብዙ ቫይታሚኖች አይነቶች አሉ። እናም ከቫይታሚን አንዱ የሆነውና ለየት ያለው በተለይ በአንድ አይነት በሽታዎች ላይ የሚያጠነጥነው ቫይታሚን ኢ ነው። ቫይታሚን ኢ ካንሰርና ስለ ልብ ቧንቧዎች ላይ በአብዛኛው ያንተን ይላል። እዛ አይነት በሽታዎች ላይ ነው በአብዛኛው የሚያጠነጥነው። እነዚህ በሽታዎች አሁን ለምሳሌ ካርዲዮቫስኩላር በሽታ የሚባሉት በሽታዎች አሉ። ካርዲዮቫስኩላር የምንለው የልብና የደም ቧንቧ ህመም ናቸው። ካርዲዮቫስኩላር የምንላቸው በሽታዎች ማለት ነው። እነሱን ለመከላከል ያገለግላል ይህ የቫይታሚን አይነት። የደም ዝውውርን ያቀላጥፋል። ለህብረ ህዋሳት እድገት ይጠቅማል። የቅድመ ወር አበባ ድረ ህመም እንዲሁም በጡት ላይ የሚበቅል ባዕድ አካልን ወይም ፎብሮሲስ ለመከላከል ይረዳል። ፎብሮሲስ የምንለው የሳንባ በሽታ ሲሆን የሚከሰተውም የሳንባ ህብረ ህዋሳት ላይ ሲጎዳ የሳንባ ህብረ ህዋሳት ሲጎዱ ወይም ሴሎች ሲጎዱ እና ጠባሳ ምክንያት የሚመጣ የበሽታ አይነት ነው። ይህንንም በሽታ ቫይታሚን ኢ ይከላከላል። ለደንበኛ የደም መርጋት ይጠቅማል። ቁስልን ያሽላል። ለአንዳንድ ቁስሎች ጠባሳን ይከላከላል። የደም ግፊትን ይቀንሳል። የአይን ሞራ ያው በሀገራችን በብዙ
በገጠራማ አካባቢዎች የሚከሰት በሽታ ነው። ይሄንንም በሽታ ይከላከላል። የእግር ቁርጥማትን ያስወግዳል። የአትሌቲክስ እንቅስቃሴንም ያበረታታል። የፀጉር ደም ሴሎች ወይም ካፕሊር የምንለው በመላው የሰውነት ህብረ ህዋሳት ውስጥ ግንኙነት የሚፈጥር ጥቃቅን የደም ቧንቧዎች ናቸው። እነዚህ የሴል አይነት ማለት ነው። ግድግዳ ላይ በዚህ የሴል ግድግዳ ላይ በማጠናከር እነዚህ የሴል ግድግዳዎች በማጠናከር የነርቭ እና የጡንቻ ጤንነትን ይንከባከባል። ለቆዳ እና ለፀጉር ጥንካሬ ይለግሳል። የደም ማነስ ለመከላከልም ይጠቅማል። ፎብሮፕላሲያ የተሰኘው የጨቅላ ህጻናት ላይ የሚገኘው የሚጎዳው የአይን በሽታ ይከላከላል። ይህ ቫይታሚን ማለት ነው። ያው ጨቅላ ህጻናት ላይ የአይን ችግር አለ። እዛ አይን ችግርን ለመከላከል ይረዳል ማለት ነው። ቫይታሚን ኢ በአንቲ ኦሶቲክ ባህሪው በሰውነት ውስጥ በሰብ ቃጠሎ ወይም በሽታዎች በሰብ ቃጠሎ በሽታዎች እንዳይፈጠሩ በመከላከል የሴሎችን ጤንነት ይጠብቃል። የሴሎችን ጤንነት የሚጠብቅም ነው። ታዲያ በሰብ ውስጥ የሚቃጠሉ ሌሎች የቫይታሚን በኦክሲጅን እንዳይወገዱ ይረዳል። ያው ሌሎች ቫይታሚኖች አሉ። እነዛ ቫይታሚኖች ያው ሂደት አላቸው የሚቃጠሉበት ማለትም ለተለያዩ ተግባራት እንዲደርሱ የሚቀጥሙበት ሂደት ማለት ነው። በዛ ሂደት ታዲያ በኦክሲጅን ምክንያት እንዳያስወግዱ ያደርጋል። ይህ ቫይታሚን ኢ በወጉ ጥቅም ላይ እንዲውል ያደርጋል። እርጅና እና ምልክቶቹን ለመከላከል ይጠቅማል። የቫይታሚን እጥረት ቀይ የደም ሴሎችን እና ነርቮችን ሊጎዳ ይችላል። በተጨማሪ መሃንነትን ሊያስከትል ይችላል። የወር አበባ ችግርን ሊፈጥር ይችላል። የነርቭ እና የጡንቻ ድክመትን ሲከሰት የቀይ ደም ሴሎች እድሜ ካሳጠረ ውርጃ እና የማህፀን እውክታዎችን ወይም በሽታዎችን ሊያስከትል ይችላል። የደንዳኔ እና የጡት ካንሰሮች በበቀሉበት አካባቢ ላይ የቫይታሚን ኤ እጥረት መጠን አነስተኛ ይሆናል ማለት ነው። በዚህ ቦታዎች ላይ የቫይታሚን ኤ ምንጮች፣ ቫይታሚን ኤ ጥቁር የአረንጓዴ ቅጠል ባላቸው የጓሮ አትክልት፣ በአበባ አዝርት፣ ጥራጥሬ ውስጥ በብዛት ይገኛል። በተጨማሪም በቡናማ ሩዝ፣ በበቆሎ እሸት፣ በእንቁላል፣ በጉበት ቋንጣ፣ በወተት፣ በአጃ ቂንጬ፣ በአኩሪ አተር፣ በስኳር ድንች፣ በስንዴ፣ በተልባ፣ በሳማ ቅጠል፣ በአጃ ገለባ፣ በደን እንጆሪ ቅጠሎች፣ ደን ላይ የሚገኙ የእንጆሪ ቅጠሎች ከተገኙ ማለት ነው። ያው በሮዝ አበባ ቂጥ ውስጥ በበቂ መጠን ይገኛል። ሰውነታችን የቫይታሚን ኤ ይዞታ በደም ውስጥ ለማመጣጠን ዚንክ ይሻላል። የደም ማቅጠኛ መድኃኒቶች እና ብረቶችን የሚጠቀሙ ከሆነ ለእርስዎ ተመጣጣኝ የሚሆን የቫይታሚን ኤ መጠን ባለሙያውን ይጠይቁ። ለእርስዎ የሚገባውን የቫይታሚን መጠን ያህል ባለሙያን በማማከር ይውሰዱ ማለት ነው። በስኳር በሽታ፣ በልብ ቁርጥማት፣ በተረፈ ታይሮይድ እና ከፍተኛ ደም ግፊት የተለከፉ ከሆነ ወይም በሽተኛ ከሆኑ የስኳር በሽተኛ፣ የልብ ቁርጥማት፣ የተረፈ ታይሮይድ እና ከፍተኛ ደም ግፊት ካለቦት ከሐኪም ጋር በመመካከር ቫይታሚን ኤ አጠቃላይ ማመጣጠን ይቻላል ማለት ነው። ያው ባለሙያዎችን በማማከር ሌሎች ምክሮችንም ያገኙ። ስላዳመጣችሁን እናመሰግናለን። ላይክ፣ ሼር፣ ኮሜንት እንዳይረሳ። እናመሰግናለን። ቸርቆ